ሰላም ጤና ስትልን ስሜ ይርጋለፉ ይባላል በትግራይ ክልል በወረዳ ራ ያለማጣ ቀበሌ ጥሙጋ የእንሳት ሀብት ባለሙያ ነኝ ዛሬ ማስተዋውቃችሁ በተለይ በወጣቱ ተደራጅተው ከሚሰሩት ውስጥ በዶሮ እርባታ የሚሰሩ ወጣቶችን ነው ጥሩ ተሞክሮ ነው ማስተዋውቃችሁ ከማህበራት አባል ውስጥ አንዱ የሆነው መረሳ በላይ ጋር ተሞክሮ እንዲያስተላልፍ ወደ እሱ መራቸዋለሁ ተናስተልን መረሳ አብሮስተልን እንደና እግዚአብሔር ይመስገን ሰላም ነው ደህና ነህ እግዚአብሔር ይመስገን እንደና ሰላም ነው ሰላም ነው እግዚአብሔር ይመስገን ስራ እንደምን ስራ አሪፍ ነው ሰላም ነው መረሳ ያው እንግዲህ አመጣጣችን እናንተን ጥሩ ተመክሮ ወደ ሌሎች ለማስተላለፍ ስለሆነ እስቲ የማህበራችሁን አመሰራረትና እንዴት እንደተመሰረተ ብትገልጽልኝ ያው ጥሩ ነው እኛ መጀመሪያ የጀመርነው 13 አባላት ነን ነው 13 አባላት ከተለያየ ቦታ ነው የመጣ ነው ከዋጀት ሙጋም ከሰሌኑሃም ከሃርሌ ጣቢያም 13 አባላት ናቸው ከዚህ አባላቶች በብር አቅምም ይሁን በአንዳንድ በወጣትነት ስሜት ባለመቆጣጠርም ይሁን ከዚህ አባል ተሰነባብተው ያው 3 አባል ቀርተናል ከ3 አባል የቀረነው ደግሞ ከሰሌኑ ጣቢያ የመጣን 2 እና አንድ ካርሌ ጣቢያ የመጣ ያው እዚህ ተሰባስበን ያው ባለን አቅም መንግስት የሰጠን ድጋፍ ያው ቦታና አንዳንድ ማቴሪያሎች ብቻ ነው ዶሮና የተለያዩ ነገሮችን ያሟላ ነው በራሳችን ነው የማህበሩን ስም ደግሞ ያው በራሳችን ተዋይተን ፋና ይቀጥላል ብለን ሰይመንለታል ያው እንደገለጽከው በተለይ አሁን እነዚህ ዶሮ ማህበር እርባታ ለመጀመር ስትነሱ መጀመሪያ የሚያስፈልጉ ነገሮች አሉ ስለዚህ እነሱን ብትጠቅስልኝ መጀመሪያ ያው የዋናው የማህበሩ ፍላጎት ነው ከማህበሩ ፍላጎት በተጨማሪ ያው ቤት መስራት ነው ቤት ደግሞ የማደሪያና የመዋያ ከማደሪያው ውስጥ በጥግጥግ የሚሰራላቸው አለ ልክ እንደ ምድጃ ነገር እሱ የእንቁላል መጣያ ነው ያው ከተቻለም ሲሚንቶ ከሆነ የማደሪያው እንደ አሸዋ ወይም ደግሞ እንደ ገለባ ነገር ማድረግ ነው ስለም እንደሚጠቅመው እንቁላል እንዳይሰበር ነው ሁለተኛ መዋያቸውን የብቻው ወደዚህ ወጣ አድርጎ ይሰራል ልክ እንደዚህ ይሄ ደግሞ የምግብና የውሃ እቃታም አለ ይሄ ነጭ የውሃ ነው ቀዩ ደግሞ የምግብ ነው ያው ሌላው ያው ውስጥ ገብቼ ላሳይ ከመግባታችን በፊት አንዳንድ ጀርሞች ስለሚኖሩ እቺ ኬሚካሏን ረገጥ ረገጥ አድርገን ሁሉንም እንገባለን ያው እሚገባው ሰውዬ ከሰራተኛው ውጭ ሌላ ብዙም ባይፈቀድ ጥሩ ነው ለምን አንዳንድ ባክቴሪያዎች ስለሚመጡ እሱም አስቸጋሪ ከሆነ እቺን ኬሚካሏን ረግጦ ያው መግባት ይቻላል ያው እንደጠቀስከው ኬሚካል ስትል ነበር ቀደም ስትገባም እቺን ረግጣትን ያለፍከው ስለዚህ ምን ማለት ነው ኬሚካል ስትልስ ጥቅሙ ምንድነው ምን ማለት ነው እስኪ እቺን ብትገልጽላቸው ብትገልጽልኝ የኬሚካሉ ጥቅም በቀላሉና በቀላል የሚመጡ ባክቴሪያዎች እዚህ በኬሚካል እንዲገደሉ ነው ለምን ዶሮዎቹ በቀላሉ ስለሚጎዱ በቀላል በሽታ ስለሚጎዱ ኬሚካሉ ከሌለን ደግሞ ያው በረኪና በውሃ ቀላቅለን ትንሽ አርክፍኮ ይረገጥ መግባት ነው ለዛ ነው የሚጠቅመው እንግዲህ ጧት እንደተነሳን በሩን ከፍታለን ከከፈትነው በኋላ ይሄ ውስጥንም የሚያድረው ለምን አንዳንድ በዚህ የሚመጡ ነገሮች ወደዚህ እንዳይገቡ ካወጣን በኋላ እዚህና ስላቻለ ይሄ የተመጣጠነ ምግብ እዚህና ቀርብላቻለን ውሃም እዚህ ጋር እናስደርግላቻለን ንጹህ ውሃ ቤቱ እንደገና ያኛው ውስጥ ያለው በደንብ ይጠረጋል ይሄም ይጠረጋል ሁሉም በንጽህና መጠበቅ አለበት ታ በተጨማሪ እንግዲህ ያው ዶሮቹ የተለያየ አይነት ዝርያዎች አሉ የእንቁላል የስጋለ እኛ የመረጥናቸው የእንቁላል ናቸው የእንቁላል አሁን ለምሳሌ እነዚህ የአምስት ወር አካባቢ ነው አምስት ወር የሚመገቡት በቀን 6 ኪሎ ነው የተመጣጠነ አስፈላጊ ከሆነ ደግሞ ይሆን አትክልት ነገር መስጠትም ጥሩ ነው ያው መጀመሪያ ስናመጣቸው የ6 ወር ክትባት ተከትቦ ነው የመጡትኝ ከዛም በተጨማሪ ያው መከተብ ይችላል ተበጥብጦ በውሃ መልክም የሚሰጣለ እሱን በመጠቀም ያው ዶሮ ማርባት ይችላል ያው እንዳልከው ፍላጎት ግድ ነው ፍላጎት በዶሮ እርባታ መስራት የሚፈልግ ፍላጎት ነው የሚያስፈልገው መጀመሪያ አዋጭነት ነው ከተረዳው ፍላጎት ነው ከዛ መኖሪያ ወይም ማደሪያ ሊኖር ይገባል ማደሪያ አለህ ማለት ደግሞ ያው እንደምታየው ዋናው ማደሪያቸው አለ ማውያቸው አለ ከዛ የዶሮ መረጣ ነው የምትሄደው ዶሮ ለዓላማውን ማለት ነው ለእንቁላል ነው ለስጋ ነው ይሄን ከመረጥኩ በኋላ ቀጣ ዶሮቹን ማስገባት ነው ዶሮቹን ስታስገባ ክትባት መከተብ አለባቸው ክትባት ይከተባሉ ካስከተብኩ በኋላ ስራውን መጀመር ነው ስራውን ስትጀምር ያ አካባቢው እንዳልከው ቀለብ ያስፈልጋል
ቀለም ማማለት አለበት ቀለብተም ዋላ ማለት ደግሞ ዶሮቹን አስገብታን ከዶሮቹ በፊት ግን ቀለም ማማለት እንዳለበት መገንዘብ ነው ያው ቀደምም እንዳሳየህን እቺ ኬሚካል ብለህ ተቀስካት ሰዎች ከተለያየ ቦታ ሲመጡ በጫማቸው ይሁን በልብሳቸው ይዘዋቸው ሊገቡ የሚችሉ የተለያየ በባክቴሪያ የሚመጡ በሽታዎች አሉ በቫይረስ የሚመጡ በሽታዎች አሉ እነሱን እቺን ረግጣት ለምትገባው ትክክለ ረገጥክ ማለት ደግሞ እዚ ዲስኢንፌክት ወይም እዚ ጋር አራገፍክ ማለት ነው ዋናው ጥቅሙ ውስጥ ላይ ገብተ ወደ ዶሮቹ እንዲተላለፍ ከተለያየ ቦታ ይዘው የመጣው በሽታ ወደ ዶሮቹ እንዳይተላለፍ ነው የሚያደርገው ከዛ መቀጠል ውስጡ ተግላላ ንጽህናው ያው እንደ ይተበቀ እንዳልከው መተበቀ አለበት ግልጽ ነው እየተተበቀ ነው ያለው እያንዳንዱ ምግብም በየቀኑ መቀየር አለበት ውሃውም መቀየር አለበት እና ጥሩ ደስ የሚል ትምህርት ነው የሰጠን ጥሩ ያው ወደ እርባታው ገብታችኋል ቀደም እንደነገርከኝ አዲስ ጀማሪዎች ናችሁ ያገኛችሁት ጥቅም ወይም ለወደፊቱ ራያችሁ ምንድነው እስኪ ምን ተጠብቃላችሁ ከዚህ እርባታ ያው ጥቅም ሲባል ብዙ አይነት ጥቅም ነው ያለው አንደኛ ከቤተሰብ ጋር ሆኖ መንፈሳዊ እርካታ አለ ሁለተኛ ደግሞ ያው ጊዜን ባለማባከን በተራ እየመጣን ካበሎቻችን ያው በወረፋ እዚህ እየመጣን በመዋል ራሱ ይሄ ራሱ አንድ ጥቅም ነው ሶስተኛ ለወደፊት ያው ምን ተጠብቀው ጥቅም ነው ለወደፊት ምን ተጠብቀው ጥቅም ምንድነው ለምሳሌ ቀደም እንደገለጽኩት 100 ዶሮዎች አሉ ብያለሁ ከ100 በቀን ቢያንስ 100 እንቁላል አገኘን ማለት ሲሸጥ በቀን 300 ብር ቢሆን 300 ብር እንግዲህ እንዲህ ይያለ ያው ወደ ሰፋ ወደ አለ ለምን እናስባለን ጥሩ ያው እንደገለጽክልን ጥሩ ገለጻ ነው ያካሄድከው እስኪ አሁን ከምትጠብቁት ነገር አለ ጥቅም አለ የምትጠብቁት ነገር አለ እስኪ ለሌሎች ወጣቶች እንደናንተ ተደራጅተው ሊሰሩ በየቦታው ቁጭ ብለው የሚሉ ወጣቶች አሉ ለሌሎች ወጣቶችም ታስተላልፈው መልእክት ካለ እስኪ ያው እኔ እንግዲህ ለወጣቱ የማስተላልፈው መልእክት ቢኖር አንደኛ ተደራጅተው ቢሰሩ ሁለተኛ ደግሞ ያው ማንኛውም ስራ ሳይንቁ በፍላጎት ከአንዳንድ አልባሌ ቦታ ከመዋል በስራ ፈጠራም ስራም ሳይንቁ ወደ ስራ እንዲሰማሩ ነው እኔ የምመኝላቸው እሺ ጥሩ መረሳ ያለን ምርጥ ተሞክሮ ስላስተላለፍከን በኔ ስምና በግብርና ቢሮ ስም በጣቢያዬ አመሰግናለሁ እኔም አመሰግናለሁ አሁን እንዳያችሁት ምርጥ ተሞክሮ ከማህበራቱ እንደወሰዳችሁ በማመን አንድ የዶሮ እርባታ ለማርባት ወይም የዶሮ ማድለብ ስራ ለመስራት የሚያስፈልጉ ምርጥ ተሞክሮዎች አይተናል ከዛ በመቀጠል ያው ዶሮ ስናረባ መጀመሪያ መኖሪያ ወይም የዶሮ እርባታ የሚሆን ቦታ ያስፈልገናል ከቦታ በመቀጠል መኖሪያቸውን ወይም ሰፈራቸውን ማዘጋጀት ነው ሰፈራቸውን ስናዘጋጅ አንድ የሚያድሩበት ሁለተኛ እንቁላል የሚጥሉ ሶስተኛ የሚውሉበት ወይም መናፈሻ ያስፈልጋቸዋል ይሄን ካደረግን ይሄን ካዘጋጀን የዶሮ አላማውን መጀመሪያ እንዳልኩት አላማውን ማወቅ ነው ምናስገባቸው ዶሮዎች ለእንቁላል ነው ለስጋ ነው ወይስ ለሁለቱ ከመረጥን በኋላ እንዳልነው አሁን እንዳየነው ከማህበራቱ እንዳየነው ለእንቁላል ነው የተመረጡት ለእንቁላል ለሚጥሉ ዶሮዎች ልክ ስናስገባ ክትባት ያስፈልጋቸዋል ክትባት መከተብ አለባቸው ክትባት ከተከተቡ በኋላ ያመጋገብ ስርዓታቸውን ማስተካከል ነው አመጋገብ ስርዓታቸውን ስንመግብ የፕሮቲን ወይም የካርቦሃይድሬት የተለያየ ሚነራልስ ይዘት ያለው የምግብ እንትን አብሮ በመቀላቀል መስጠት ነው በብዛት አሁን ያመጋገብ ስርዓታቸውን ስንመግብ ሁሉንም በአንድ ጊዜ ያገኘነው መስጠት አይደለም መጠን አለው ቢያንስ ለአንድ ዶሮ ከ60 ግራም ያልበለጠ በመስጠት መመገብ ይቻላል ንጽህናቸው በተለይ ዶሮዎች በባህሪያቸው በጣም ሴንሲቲቭ ናቸው ወይም በቀላሉ ለበሽታ ይጋለጣሉ ስለዚህ ያንን ለመከላከል ውጭ ላይ አንድ ሰው እንደፈለገ ሊወጣ ሊገባ አይችልም በር ላይ ማለት ነው ውጭ የምትቀመጥ ወይም ፉትባዝ የምትባላለች ረግጣት የምትገባው ከውጭ ይዛቸው የምትገባ ባክቴሪያዎች በቫይራል የሚመጡ በባክቴሪያ የሚመጡ እንትኖች ስላሉ ረግጠህ ነው መግባት ያለበት ንጽህናቸው መጠበቅ አለበት የሚጠጡበት ውሃ ንጽህና መጠበቅ አለበት ይህን ካደረግ ያው በዶሮ እርባታ ውጤታማ የማይኮንበት ምንም ምክንያት የለም ማለት ነው ስለዚህ ዋናው የዶሮ እርባታ በቀላል ዋጋ በቀላል ብር ሊካሄድ የሚችል ከሌላው ስራ በቀላሉ ልትሰራው በቀላል በጀት ልታንቀሳቅሶ የምትችል ስለሆነ ማንኛውም ሰው በቀላሉ መጀመር ይችላል ያው ቅድም እንዳልኩት የዶሮ እርባታ ለመጀመር ፍላጎት ነው ከፍላጎት ቀጥሎ
የባለሙያ ምክር መስማት ነው። ባለሙያ ምክር ከሰማ ውጤታማ የማይሆንበት ምንም ምክንያት የለም። ስለዚህ ስራጥሙ ይሁኑ አርሶ አደሩ በቤት ውስጥ ይሁን በማህበር ተደራጅታችሁ መስራት የምትፈልጉ ይሄን ምርጥ ተመክሮ በመውሰድ መጠቀም የምትችሉ መሆኑን አስተላልፋለሁ። በጣም አመሰግናለሁ።